Lina Lozantana Kam Lomi Kaitamanana Afreye had a uniru. حيالي وحيال نزل وعدا كزل لي وتجددا كم دلتو اززكا هاي حيالي وكو فغرغا واي حيالي واي حيالي واي فرغا هتنعي لي موكر متحف تنزيله عيني دكتور لبي فوري تماسق إليه كل ملو يا بني نبخن كيله نبر الكوي متأكا فرح زيله فرخة تريسي فرخة نسيفة بني تريفة ذكروا بفقري اتزحلفة نبخن تمتي تمرتي قريفة بخرنا يولدي محير تطيفة مساخن توعي تمرتي قريفة واي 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 حيالي واي حيالي واي فرجة بميجر شعر المساري اوديو نويزه شي متاشو سلازي بزانو زملاش متموكر يالشو كمنا اقواق امنش انصار نو اينو مندنو شكرو يالكو نبر ትናንት ነው የገባው 3 ሰዓት በዋስ ለዛ እስቲ ዝምለሽ በትጫዎቹ ያንቺ ሜጀር እንዴት ነው እስኪ አንጎራ ጉራስ ተጫዎቹ ትምኒሩ ፍቅሪና አብህልና ሎዛንታና ከምሎሚ ከተማነና ፍቅሬ ሐደዩ ነሩ ልብና በዛው ስለሚሰራ አስቸጋሪ ነው ምን አይነት ዳኝነት እንደሚሰጥ አላቅም በነገራችን ላይ ዮርዳኖስ ዛሬ እህትሽ ናት እንጂ መጣችው አንተ አልመጣህም አሁን የህይወት የህይወት አንቺ በመሆንሽ አንቺ በመሆንሽ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ አልጥፋ ከፊትሽ منم بايتايم ملكي لاي بايسال يانشين فكر كتو لبي وستي جسال انت المتاها ماون اني اندزي سو سيد لوت ايتشالاكم كزانياو ودزينياو اني انديت ليون دشالنا يا اوبرا شو هولون يمسلني በጣም ነው ደስ የሚለው በጣም ልክ ነው አሁን ትክክል ቦታ ነው ያለሽው በነገራችን ላይ በዚህ ያጋጠሚ ማመስገን ፈልጋቸው ሰዎች አሉ አረጋኝ ወራሽ የሆነ ነገር ተናግሮኛል እሱም አንድ እጅ አለበት እና እናቴ እህቴ ሚሮና ጽባሃ እና እንደዚህ ውብ እንደሆን ደሞ ያረጉኝ ሁለት ጓደኞቼ ነጻነትና ሮዚ በጣም ማመስገን ፈልጋለሁ ቀናበሪ ግርማይ ዳዊትን በጣም ማመስገን ፈልጋለሁ አሲያከት ግን ልዩነቱ ይታወቀሻል አሁን ምን ይስማሻል ለምሳሌ አሁን ባለሽበትና በፊት ደንበኛ የመቀሌ 9 ቁጥር እግር ኳስ ተጫዋች ነበር መስመስል አስተዋወሽ የድሮን ነው ባይዘው እንዳልከው 9 ቁጥር እንዳልከው እኔ እግር ኳስ ተጫዋች ነኝ አሁን ነው ተውኩት ቁጥር 10 ነበር መለሰው አሁን ወደዚህ ሞያ መግባት ስላለብኝ ድሮ የነበረኝን ልብሶች መቀየር እንዳለብኝ ተሰማኝ ምክንያቱም ብዙ ሉዝ ያረኩት ነገር ስላለ ማለት ነው እንደዛውኝ መስራት እንደማልችል ስላወኩኝ ነው እንደዚህ የተቀየርኩትና ለዛ ነው ግን ደስተኛ ነሽ አይደል መቀየር በጣም ደስተኛ ነኝ ንሽ ኮንፊዝ ብሆንም ደስተኛ ነኝ እንደዚህ ቆንጆ ልጅ እንደሆንሽ ያን ያናቀም ነበር ታላቅም አሁን ትቤት ገብቼ ነው ያየሁት እሺ ወደዳኞች አስተያየት እንድ ከሙያው ውጪ ያደረክሻቸው ነገሮች ለውጦች ብቻ በራሱ ይሄን ዙር ያሳልፍሻል ሚል ደሞ እኔ ሐሳብ አለኝ
ያደረክሽው ነገር በጣም ትልቅ ነገር ስለሆነ ኦዲዮ ስለሆነ መቀየር ስለማይችል ኪው ባለው ነገር ላይ አንዳንድ የሚታዩ ነገሮች አሉ። የመረጥሽው ዘፈን ካንቺ ጋር አልሄደም ማለት ዘፈኑ ከብዶሽ አይደለም። ከዚህ በፊትም መቀሌ ላይ ያቀረብሽውንም ፐርፎርማንስ እኔ አስተውሳለሁና በተለይ ወደ ላይ ሲወጣ ያለው ነገር አሁንም ላይ ራሱ ያለው ነገር ደስ ይላልና እንዳሉት ችግሮች በታልፊና ከዚህ በኋላ ያለው ነገር ደግሞ ከፕሮግራሙ በኋላ በግል በነነጋገር እኔ ደስ ይለኛል። በግሌ የተነገሩት ነገሮች እንዳሉ ናቸው። ያው መቀሌ በመጣን ጊዜ ከድምጽሽ አንድ ያየነው ነገር ነበር። ቦንዶቹን በመዘፍኝበት ጊዜ የሴቶቹን ተጫውተሽ ማምጣት እንደምትችይ ስለምናውቅ ነው የዛን ጊዜ እነን ሐሳብ የሰጠነው። ቅድም ሶፊ እንዳለው በራሱ ከዛ አይነት ነገር ውስጥ ራሱ መለወጥ ራሱ ይሄ ራሱ የፕሮግራሙ ራሱ አንድ ለውጥ ነው ማለት ነው። በተለይም በዚህ ሙያ ውስጥ መሳተፍ የሚፈልጉ ሴቶች በተለያየ ቦታ ላይ ነበሩ ተጽኖ እንዴት እንዳሳደረባቸውና መቀጠል የሚወዱትን ነገር መቀጠል የማያስችልበት ደረጃ ላይ ደርሶ በእኛ ደግሞ መንገድ ደግሞ ይሄንን ነገር አንቺ ተቀበለሽው ወደዚህ መለወጡ በራሱ መቻሉ እንደ ሴቶቹ ለብሰሽ እዚህ ውድድር ላይ መገኘትሽ በራሱ ትልቅ አክብሮት አለኝ። እኛንም የሰጠነውን አስተያየት ተቀብለሽ መምጣትሽ የመስፈን አቅምሽ አሁንም ሁላችንም እናምንበት ነው። ከምንጠብቃቸው ሴቶች ከመቀሌ አንቺን ነበረ። ዛሬ ግን እንደ የተቀረበው ነገር ያው የማይቀየር ነገር ስለሆነ ነው። በብልጫሽ ስትዘፍኙ ግን ያው ለተመልካችም ለእኛም የሚያሳምን ነገር ነው። ስለዚህ በባዶ በሰራሽው ተለክቶ ያው ውጤት ቢሰጥሽ ደስ ይለኛል። ሶፊ በግል ተገናኝተን ሲል የፍቅር አስመሰለበት። እን መናገርሽ ምንድነው ከዚህ በኋላ አንቺ አሁን ከዚህ ከተቀየርሽ በኋላ ነው እንግዲህ የጓደኝነትም የትዳር ጠያቂም አሚመጣው። ድሮ አንድ የዘጋሹ ነገር ቢኖር እሱ ነበር። ምንድን ነበር የምትወኙ በፊቱ? እና ይሄ ትልቅ ውሳኔ ከኛም ሳይሆን ምናልባት ከእግዚአብሔር የተሰጠሽ ነገር ይሄንን መቀየር መቻልሽ በዚህ አጋጣሚ በጣም ነው የተደሰትኩብሽ። ትልቅ ነገር ነው ያደረግሽው ከምንም ነገር ከዚህ ውድድርም በላይ። ምክንያቱም የተፈጠረው ነገር ሆኖ በጣም ተቸገሪበት ነበር አሳስቦንም ነበር በፊት። ስለዚህ የሴቶች ውጤት ላይ ትንሽ የተለየ ነገር ምናደርገው ነገር አለ። ስተቶችም ተሳስተሻል። ሌሎች ታሪኮች እንዳለ ዳኝነቱን ማሳሳት የለባቸው። ከዛ አንጻር ዛሬ ከነበረው ዛሬ ቢጫ ሆኗል ማለት ነው።